እንኳን ደስ አለዎት ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም ፎርምወርክስ የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ ቴራስ፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽን፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር። ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የሞል ስታንዳርድ የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለሳይት ጉብኝት በ0987878256 ወይም በ0987878255 እና በ0987878221 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁና ዓለም አቀፍና ሀገርኛ ፈጣን ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናልን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር የዕለቱ መረጃዎች መካከል በቀዳሚነት አሳዛኝ ዜና ተሰምቷል። ከወደ ሀላባ ክቡራን አድማጮች፣ በሀላባ ከባድ ዝናብ መዝነቡን ተከትሎ ከባድ ጎርፍ ተከትሏል። ይህንንም ተከትሎ የበርካቶች ህይወት ጠፍቷል። የደረሱበት ያልታወቁ ሰዎችም አሉ። እንዲሁም ደግሞ ይህንን ዝናብ ተከትሎ የመሬት መሰንጠቅ ከባድ አደጋ በማጋጠሙም በአካባቢው ከፍተኛ ድንጋጤ በህብረተሰቡ ዘንድ መፈጠሩን የአካባቢው መንግስት ገልጿል። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል ጎረቤት ሶማሊያ ቲክቶክን በይፋ ማገዷን አስታወቀች። ቲክቶክ ለአንዴና ለመጨረሻ ጊዜ በጎረቤት ሶማሊያ መታገዱን ዜና ሶማሊያ ስታስታውቅ፣ በሌላ በኩል የአሜሪካው የቀድሞ ፕሬዚደንት ዶናልድ ትራምፕ ደግሞ ለቲክቶክ ድጋፋቸውን በማሳየት ለቀጣዩ ምርጫቸው ቅስቀሳ ይጠቀሙበታል ተብሎ ተነግሯል። ነገር ግን ምርጫውን ካሸነፉ በኋላ ቲክቶክን ለማገድ ዋነኛው ሰው ራሳቸው ሊሆኑ እንደሚችሉ ትራምፕን የተመለከተ መረጃ ወጥቶ በርካቶችን እያነጋገረ ነው። በዝርዝሩ ታደምጡታላችሁ። በሌላ በኩል ጎረቤት ሶማሌላንድ ከኢትዮጵያና ከቻይና እንዲሁም ከሌሎችም ዓለም አቀፍ አጋር ሀገራት ጋር የነበራትን ግንኙነት ለማቋረጥ እያሰበች ነው በሚል የተሰራጨውን መረጃ ተከትሎ ሶማሌላንድ መግለጫ ሰጥታለች። ኢትዮጵያን፣ ቻይናን እንዲሁም ሌሎችም አጋር ሀገሮችን በተመለከተም ምን አለች? በዝርዝር ታደምጡታላችሁ። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም አሳዛኝ ዜና ነው። በሀላባ ዞን ንፋስና በረዶ ቀላቅሎ የጣለው ከባድ ዝናብ ባስከተለው ጎርፍ የሰዎች ሕይወት መጥፋቱና በርካታ ጉዳትም መድረሱ ተሰማ። ከሰው ሕይወት መጥፋትም ባለፈ በአዝርትና በንብረት ላይ ከባድ ጉዳት መድረሱን የዞኑ የሰላምና ጸጥታ ቢሮ አስታውቋል። ይህ ሁሉ ጉዳት የደረሰው በአጭር ጊዜ ውስጥ ሲሆን ከዝናቡ ጋር በተያያዘ የተከሰተው የመሬት መሰንጠቅም በህብረተሰቡ ዘንድ ከፍተኛ ድንጋጤ መፍጠሩም ተነግሯል። በጉዳዩ ላይ ቃላቸውን ለመገናኛ ብዙሃን የሰጡት የሀላባ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሸምሰዲን ጉታጎ ሁኔታው እጅግ አስደንጋጭ ነው ብለዋል። በጎርፍ አደጋው ብቻም በርካታ ሰዎች ህይወት ማለፉን ገልጸው አሁንም በጎርፍ የተወሰዱ ሰዎችም ለማግኘት አስክሬናቸው እየተፈለገም ነው ብለዋል። የአስክሬን ፍለጋውም ሻላ ሐይቅ ውስጥ እየተካሄደ መሆኑንና የኦሮሚያ የጸጥታ ኃይሎች በተለይም ደግሞ ዋናተኞችም እያገዟቸው መሆኑንም አስረድተዋል።
አመልክቷል። በተጨማሪም አደጋው በርካታ የግለሰብ ቤቶችን እንዲሁም ወራ ወረዳ ያለ ሆስፒታልንም ሙሉ ለሙሉ ከስራ ውጪ እንዳደረገም አመልክቷል። በዞኑ ከበርካታ ቦታዎች ላይ የተፈጠረው የመሬት መሰንጠቅም በህብረተሰቡ ዘንድ ከፍተኛ ድንጋጤ መፍጠሩን ከአካባቢው የተሰሙ መረጃዎች ጠቁመዋል። የጎርፍ አደጋ ከጊዜ ወደ ጊዜ እየተባባሰ ሲሆን በተለይም ዘንድሮ በኢትዮጵያን ጨምሮ በጎረቤት ኬንያና በሌሎችም የዓለም ሀገራት ጎርፍ ከፍተኛ ስጋት ያስከተለ ሲሆን በጎረቤት ሀገር ኬንያ ብቻ ለሳምንታት በዘለቀው ከባድ ዝናብና ጎርፍ የሞቱ ሰዎች ቁጥር እስካሁን 228 መድረሱን የኬንያ የሀገር ውስጥ ሚኒስትር ባወጣው መረጃ አስታውቋል። በርካታ ኬንያውያንም የደረሱበት ያልታወቁና ደብዛቸው የጠፋም ብዙ እንደሆኑ ገልጿል። አሁንም የተባበሩት መንግስታት ድርጅትን ጨምሮ ሌሎችም ዓለም አቀፍ ተቋማት ዘንድሮ ከባድ ጎርፍ የሚያስከትል ዝናብ ሊከሰት እንደሚችል በመግለጽ ከወዲሁም በርካታ ሀገራት ጥንቃቄ እንዲያደርጉ ማሳሰቢያ እየሰጠ ነው። ከቀናት በፊትም በአዲስ አበባ በተከሰተ ጎርፍ የሰዎች ህይወት መጥፋቱንና በጎዳና ህይወት የተዳደሩ የነበሩ የተለያዩ ወጣቶችም ዝናብ በዘነበ ሰዓት በጎርፉ መወሰዳቸውና በአዲስ አበባ የእሳትና ድንገተኛ አደጋዎች ሰራተኞችም ከፍተኛ እርብርብ የተወሰኑትን ህይወት ለማትረፍ መቻሉን ከቀናት በፊት መዘገቡ አይዘነጋም። በሌላ ዜና ቲክቶክ ጎረቤት ሶማሊያ በሐሰተኛ መረጃ ስርጭት ምክንያት ቴሌግራምና ቲክቶክን ማገዷን ይፋ አደረገች። በሶማሊያ አሰቃቂ ምስሎች እንዲሁም የተዛቡ መረጃዎች ለህዝብ እየተሰራጩ ነው በሚል ለዚህ ጥቅም ላይ የሚውሉ ማህበራዊ ሚዲያዎች በዋነኝነት ቴሌግራምና ቲክቶክ እንደሆኑ ገልጻ ማገዷን ያስታወቀችው ሶማሊያ ሮይተርስ በዘገባው እንዳስታወቀው የሀገሪቱ የመገናኛ ሚኒስትር ጃማ ሐሰን ካሊፍ በጉዳዩ ዙሪያ በሰጡት መግለጫ የማህበራዊ ሚዲያ መተግበሪያዎቹም በሶማሊያ ሙሉ በሙሉ እንዲታገዱ ለማስቻል የኢንተርኔት ኩባንያዎች መተግበሪያዎቹን ሙሉ በሙሉ እንዲያግዱ ትዕዛዝ መሰጠቱን ጠቅሰው መተግበሪያዎቹ ከአሸባሪዎች ስነ ምግባር የጎደላቸውም አካላት በተደጋጋሚ አሰቃቂ ምስሎችና የተሳሳቱ መረጃዎችን ለህዝብ ለማሰራጨት ጥቅም ላይ መዋላቸውን ጠቅሰው በተለይም የአሸባሪው የአልሸባብ ቡድን አባላት እንቅስቃሴዎቻቸውንና የሽብር ድርጊቶቻቸውን እንዲሁም ፕሮፓጋንዳ ቻቸውን በቲክቶክ እና በቴሌግራም አማካኝነት እንደሚያሰራጩ በማንሳት ውሳኔው የተላለፈው የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ በአልሸባብ ላይ የሚካሄደውን ወታደራዊ ዘመቻ በሚቀጥሉት 5 ወራት ውስጥ ተጠናክሮ እንደሚቀጥል መግለጻቸውን ተከትሎ ቲክቶክ እስከወዲያኛው እንዲዘጋ ወስነናል ብለዋል። የሶማሊያ መንግስት ውሳኔን በሚመለከት ቲክቶክ ስለ ጉዳዩ ይፋዊ መልእክት እየጠበቀ መሆኑን በመግለጽ አስቀድሞ አስተያየት ለመስጠት ፈቃደኛ አለመሆኑን የጠቆመው ዘገባው ቴሌግራም በበኩሉ በሰጠው መግለጫ ቴሌግራም በሶማሊያ ብሎም በዓለም አቀፍ ደረጃ የአሸባሪዎችን ፕሮፓጋንዳ ይዘት ያለማቋረጥ ለማጥፋት እየሰራው ነው በማለት የገለጸ ሲሆን በመድረኩ ጎጂ የሆኑ ይዘቶችን በንቃት እየተከታተልኩኝ ነው ሲል የዘገበ ሲሆን ነገር ግን በጉዳዩ ዙሪያ ምንም አይነት ትብብርና ቀናነት ባለማሳየቱና ለሶማሊያ ደህንነትም ባለመቆሙ ሊዘጋ እንደቻለ የሶማሊያ ባለስልጣናት ተናግረዋል። ይህ በዚህ እንዳለ በአሜሪካ ለመጪው ፕሬዝዳንታዊ ምርጫ የሚወዳደሩት ፕሬዝደንት ዶናልድ ትራምፕ ሊዘጋ ህግ ወጥቶበት ቋፍ ላይ ላለው ቲክቶክ ድጋፋቸውን ሊያሳዩ ይችላሉ ተብሏል። በፕሬዝደንት ጆ ባይደን የሚመራው የአሜሪካ መንግስት ቲክቶክን በተለይም ባለቤት ኩባንያው ባይት ዳንስን ከቻይና ኮሚኒስት ፓርቲ ጋር አለው ባለው ግንኙነት ምክንያት ከ170 ሚሊዮን በላይ አሜሪካውያን ተጠቃሚዎችን መረጃና ብሔራዊ ደህንነት አደጋ እንደሚወድቅ በመግለጽ ባይት ዳንስ የቲክቶክን ድርሻ ለአሜሪካዊ በመሸጥ ከቻይና እንዲላቀቅ ከ9 ወር እስከ 1 ዓመት የሚደርስ ጊዜ ብቻ ኩባንያ እንደተሰጠውና በዚህም ኩባንያው ካልተስማማ ግን ከመላው አሜሪካ እንዲታገድ የሚያስችለውን ህግ አሜሪካ ማጽደቋ የሚታወቅ ሲሆን በበርካታ በተለይም በወጣቶች ዘንድ ከፍተኛ ተወዳጅነትን በአጭር ጊዜ ማትረፍ የቻለው በመቶ ሚሊዮን ተጠቃሚዎችንም ማፍራት በቀላሉ የቻለው ቲክቶክ በአሜሪካ ሊታገድ እንደሚችል መገለጹን የጆ ባይደን መንግስት ላይ ቅሬታ መፍጠሩን ተከትሎ ከወራት በፊት በአሜሪካ በሚደረገው ፕሬዝዳንታዊ ምርጫ በድጋሚ ለስልጣን የሚወዳደሩት የቀድሞው ፕሬዝዳንት ዶናልድ ትራምፕ ለቲክቶክ ምናልባት ድጋፋቸውን ለማሳየት እየሞከሩ ይገኛሉ ሲል ዋሽንግተን ፖስት በዘገባው አስታውቋል። ምንም እንኳን ከ4 ዓመታት በፊት በወቅቱ የአሜሪካ ፕሬዝዳንት የነበሩት ዶናልድ ትራምፕ በቲክቶክ ላይ እገዳ እንዲጣል ሲሞግቱ የቆዩ ፕሬዝዳንት ቢሆኑም በአሁኑ ወቅት ግን የአሜሪካ መንግስት ያሳለፈውን ውሳኔ ተከትሎ
ተከትለው የተከሰከሰውን ቅሬታና ውጥረት ለፕሬዝዳንታዊ ምርጫ ቀስቀሳቸው ለመጠቀም በማሰብ ትራምፕ በተለይም በርካታ ወጣቶችን ኢላማ በማድረግ ለቲክቶክ ድጋፋቸውን ለማሳየት መዘጋጀታቸውን የጠቆመው ዘገባው ምንም እንኳን ፕሬዝዳንት ዶናልድ ትራምፕ ድጋፋቸውን ለቲክቶክ የሚገልጹ ከሆነ ሪፐብሊካኑን ጨምሮ በበርካታ ከፍተኛ አመራሮች፣ ምሁራን እንዲሁም የደህንነት ባለሙያዎችም ከፍተኛ ፖለቲካዊ ትችት ሊደርስባቸው እንደሚችል የተገመተ ቢሆንም በቲክቶክ ላይ የጸደቀው ሕግን የሚቃወሙት ይዘት ፈጣሪዎችና በሚሊዮኖች የሚቆጠሩ ቲክቶክ ተጠቃሚ ወጣቶች ድምጻቸውን ለመጪው ፕሬዝዳንታዊ ምርጫ ዋጋ ሊኖረው እንደሚችል የሚገልጹት የትራምፕ የምርጫ ቅስቀሳ ቡድን አባላት እንደ ፌስቡክ ካሉ ከሌሎችም የማህበራዊ ሚዲያ መተግበሪያዎች በተለይም ቲክቶክ ዶናልድ ትራምፕ ላይ እገዳ ሳይጥል መቆየቱንም አስተውሰዋል። በማህበራዊ ሚዲያዎች የሚጣሉ እገዳዎችን በመቃወም የራሳቸውን ትሩዝ ሶሻል የተባለ የማህበራዊ ሚዲያ መተግበሪያ በማሰራት የሚጠቀሙት የቀድሞ ፕሬዝዳንት ዶናልድ ትራምፕ በመጪው የአሜሪካ ፕሬዝዳንታዊ ምርጫ በመሳተፍ በድጋሚ ወደ ስልጣን ለመምጣት ጥረት እያደረጉ እንደሚገኙ የተገለጸ ሲሆን ትራምፕ በቲክቶክ ጉዳይ ቀድሞ ከነበራቸው አቋም በተለየ መልኩ ቲክቶክን ለመደገፍ ማቀዳቸው ከወዲሁ ትችቶችን እንዲያስተናግዱ እንዳደረጋቸው የጠቆመው ዘገባው የአሜሪካ መገናኛ ብዙሃን ከውስጥ ምንጭ አገኘነው ያሉትን መረጃ ጠቅሰው እንደዘገቡት ትራምፕ ለምርጫው ብቻም ቲክቶክን እንደደገፉና ቲክቶክን ወደ ስራ እንደሚመልሱትና እንደማያግዱት ቃል ከገቡ በኋላ ከምርጫው በኋላ እርሳቸውም የቲክቶክ ቀንደኛ ተቃዋሚ በመሆናቸው ከምርጫው በኋላ ህጉን ደግፈውት እንደሚቆዩና ቃላቸውንም ከምርጫው በኋላ እንደሚያጥፉ የተረጋገጠ ነው ሲል ገልጿል። ይሁን እንጂ አሁን ላይ የቲክቶክ መታገድን ለፕሬዝዳንታዊ ምርጫ ቅስቀሳቸው እየተጠቀሙበት እንደሚገኝ ተመልክቷል። በሌላ ዜና ሶማሊላንድ ኢትዮጵያና ቻይናን ጨምሮ ከዓለም አቀፍ አጋር ሀገራት ጋር ያላትን ግንኙነት ለመቀየር እቅድ ይዛለች ተብሎ በሶማሊያ መገናኛ ብዙሃን የተነገረውን ዜና ማስተባበሏ ተሰማ። ሶማሊላንድ ዓለም አቀፍ ግንኙነቷን ከምዕራባውያን በማዞር ፊቷን ወደ ቻይና ለመለወጥና ከኢትዮጵያ ጋር ያላትንም ግንኙነት ለማቋረጥ እቅድ ይዛለች በሚል የተሰራጨውን መረጃ ያስተባበለችው ሶማሊላንድ ላለፉት 3 አስርተ ዓመታትም ዓለም አቀፍ እውቅናን ለማግኘት ከፍተኛ ጥረት ስታደርግ የቆየችውና እስካሁንም ያልተሳካላት ሶማሊላንድ የሶማሊላንድ የጦር ቃል አቀባይ አብዱራህማን አብዱላሂ አብዲ ዴሪ በማህበራዊ ሚዲያስ ቢሰራጭ የነበረውን መሰል መልእክት የያዘ ሰነድ የሶማሊያን አቋም በማዛባት የቀረበ ሆን ተብሎ የተቀነባበረ በመሆኑ የውጭ ፖሊሲያችንን ዓላማ መግለጫ ተደርጎ ሊወሰድ አይገባም ማለታቸውን የዘገበው ጋርዌይ ኦንላይን ሰነዱን ያዘጋጀው በሶማሊላንድ ጦር ውስጥ የነበረ ግለሰብ እንደነበረና ተደጋጋሚ የዲሲፕሊን እርምጃ ሲወሰድበት የቆየ እንደነበር በማንሳት ከዚህ ድርጊት ጋር በተያያዘ የሶማሊላንድ መንግስት ተገቢውን እርምጃ በግለሰቡ ላይ ወስዶበታል ብለዋል። ይህንን ተከትሎ የሶማሊያና የጠላት ሀገሮች ይህንን መረጃ እየተቀባበሉት ቢገኝም አቋማችን አልተለወጠም፣ ከኢትዮጵያም ሆነ ከቻይና ከሌሎችም አጋር ሀገሮቻችን ጋር በጋራ ያለንን ነገር አስጠብቀን እንቀጥላለን ብለዋል። በማህበራዊ ሚዲያ የተሰራጨውን ሐሰተኛ ሰነድ ተከትሎ ለተፈጠረው ግራ መጋባት ይቅርታ እየጠየቅን የውጭ ግንኙነታችንም በሰላማዊ ትብብርና ዓለም አቀፍ ደንቦችን በማክበር መርሆች እንደሚሆን ለዓለም አቀፍ አጋሮቻችንና የሀገር ውስጥ ባለድርሻ አካላት ለማረጋገጥ እንወዳለን ያሉት ቃል አቀባዩም ሶማሊላንድ ዓለም አቀፍ ግንኙነቷን ለመቀየር የያዘችው እቅድ እንደሌለ እንዲታወቅ እንፈልጋለን ማለታቸውን የጠቆመው ዘገባው ሶማሊላንድ ከወራት በፊት ከኢትዮጵያ ጋር የደረሰችውን የወደብ መግባቢያ ስምምነትም ኢትዮጵያ በሶማሊላንድ የወደብ ተደራሽነት ሲኖራት፣ ሶማሊላንድ ደግሞ በምላሹ ከኢትዮጵያ የሀገርነት እውቅና እንደምታገኝ መገለጹንም አስታውሷል። ክቡራን አድማጮች ለሰዓቱ ብታረምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።